ተመልካቾቻችን በድጋሚ ሰላም እላችኋለሁ። ይሄ ክፍል 2 ካለፈው ሳምንት የሚቀጥል ነውና ከሚስዮናውያን ጋር ባለፈው ሳምንት በጣም ቆንጆ የሆነ ቆይታ አብረን እንዳደረግን ይታወቃልና ክፍል 2ን ቀጥላለን። ከሚስዮናዊ ማኑኤል ጀምርና ሚስዮናዊ ማኑኤል እናንተ በአገር ውስጥም ስታገለግሉ ትግራይ ወደ 21 ዓመት ማን ነበር የትኛው ቸርች ነች በእናንተ ጎን ወይም ከእናንተ ዋላውና ስትጸልይ የነበረች በቀለብም ከእናንተ ጋር የሆነችው ማን ነበረች? አሁንስ በናይጄሪያ አገልግሎታችሁ ተመሳሳዩ ጥያቄ ለሚስዮናዊ አሰፋና ለእህታችን ሚስዮናዊት አጥፎርቅ እናንተም በዙሪያ ትኩረት አድርጋላችሁ ማለት ነው። ሚስዮናዊ ማኑኤል አመሰግናለሁ ዶክተር። እኔ በአገር ውስጥ ለ21 ዓመታት በትግራይ ውስጥ ባገለገልኩበት ወቅት እኔን ሳፖርት ወይም ሲትረዳኝ የቆየች ቤተክርስቲያን የሶዶ ቃለ ሕይወት ሶዶ ስቴዲየም ቃለ ሕይወት ቤተክርስቲያን ነች። እንደገናም በጣም በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። በጣም በጣም በሚያስደንቅ ሁኔታ አገልግሎትን ሲደግፉኝ ነበር። ለአንድ ቀን እንኳ በእነሱ ላይ እኔ አላማረርኩም። ቤተሰብ ሁሉ በጣም ደስተኛ ነበር። አሁንም ስለ አገልግሎታቸው ጌታን በእውነት ይባርካለሁ። ቀጥሎ አሁን ደግሞ ለውጭ ወይም ለናይጄሪያ አገልግሎት በጎኔ የቆመችኝ ቤተክርስቲያን በሁምቦ እናት ቤተክርስቲያን እና ከእሷ ጋር አብሮ ሌሎችም አጥቢያዎች የትንሣኤ አጥቢያ፣ የልደታ አጥቢያ፣ ሌሎችም አጥቢያዎች ተባብረው እኔን ወደ ናይጄሪያ ልከውኛል። በጌታ በኢየሱስ ክርስቶስ ስም በእውነት ይባርካችኋለሁ። ተባረኩ። በጣም ደስ ብሎናል በእውነት በጎናችን በመቆማችሁ፣ የሚሽን ልብ በመኖራችሁ፣ አብሮ ይህንን የወንጌል ዘመቻ ከእኔ ጋር አብራችሁ ስለዘመታችሁ በጌታ በኢየሱስ ስም ልባርካችሁ እወዳለሁ። ተባረኩ። እኛን ወደዚህ ወደ ናይጄሪያ እንድንሄድ ባጀት ያዘጋጀችው ሁለት ቤተክርስቲያን አሉ። አንደኛ እናት ቃሎት ቤተ ሆሳና እናት ቃሎት ቤተክርስቲያን፣ ሁለተኛ ቦሌ ቃልዮት ቤተክርስቲያን ሆሳና ቦሌ ቃልዮት ቤተክርስቲያን ናቸው። ሁለቱ ቤተክርስቲያናት ናቸው እኔን ሰፖርት ያደረጉት እና እኔ ብቻ ሳይሆን እነሱ ስላገለገሉ ገንዘብ ያዘጋጁ እነሱ ናቸው ናይጄሪያ ሄዱ ማለት ነው። በእነሱ ባጀት እኔ መሄድ ማለት እነሱ ሄዱ ማለት ነው። እና እነዚህ ሰው ቤተክርስቲያናት ጌታ ይባርካቸው በዚህ በአገልግሎት ገንዘብን በሰፖርት በማድረግ እንደገና በጸሎትም ከሁሉ በሁሉ ከእኛ ጎን በመቆማቸው እና እግዚአብሔር ይባርካቸው። ሌላ ደግሞ በጣም ሊያመሰግን የሚወደው እንደገና የኢትዮጵያ ዋና ቃሎት ዋና ጽሕፈት ቤትና ግሎባል ሚሽን ዲፓርትመንትን ለዚህ አገልግሎት ቀን ሌሊት ይህን ለማመቻቻ ሲሮጡ የነበሩት እንደገና የኢትዮጵያ ኤስአይኤም ኢስት አፍሪካ ኦፊስ እንደገና በዚህ ሁኔታ ሁሉ ይህንን አገልግሎት ለማሳካት ከጎናችን ሳይለዩ የነበሩትን እነዚህን ቤተክርስቲያናትን የኢትዮጵያ ዋና ቃለ ሕይወት ቤተክርስቲያንን እና ዋና የደቡብ ሸዋ ቀጠና ቤተክርስቲያንን አጠቃላይ በዚህ አገልግሎት ሁሉ በጸሎትም በሀሳብም እየረዱ የነበሩትን እግዚአብሔር ይባርካችሁ እላለሁ። አመሰግናለሁ። እኔም ይህንን አጋጣሚ በመጠቀም ሚስዮናዊ አማኑኤልና ቤተሰቡን ሚስዮናዊ አሰፋና ቤተሰቡን ሁለቱም ቤተሰብ ብቻ ሳይሆን በአሁኑ ሰዓት ቀደም ሲል እንደገለጽኩት 30ና ከዛ በላይ የሚሆኑ ሚስዮናውያን ከነ ቤተሰቦቻቸው ከሀገር ውጭ እያገለገሉ እንዳሉ ይታወቃልና በጸሎት አስፈላጊውን ነገር በማድረግ በጎናቸው የቆማችሁ እነኚህ ሁለቱ ሚስዮናውያን ቤተሰብ ከሀገር ውጭ ሄደው ያገለግላሉ፣ ናይጄሪያ ያገለግላሉ ማለት ደቡብ ሸዋ እንዳለ ሄዶ እንደሚያገለግል የወላይታ ቀጠና ሌሎችም ሚስዮናውያን የላካችሁ ቀጠናዎችና ህብረቶች አጥቢያዎች ሚስዮናዊ የሆነው የአብርሃም የይስሐቅ ያዕቆብ አምላክ በእውነት እየባረካችሁ በጌታ በኢየሱስ ስም ይባርካችሁ። ያለ እናንተ ጸሎት፣ ያለ እናንተ በጎናቸው መቆም ከሀገር ውጭ ወጥቶ ማገልገል ፈጽሞ የሚታሰብ አይደለምና እግዚአብሔር ይባርካችሁ ማለት ትወዳለሁ። በማያያዝ በአሁኑ ሰዓት ሚስዮናዊ አሰፋና ሚስዮናዊ አማኑኤል ከቤተሰቦቻችሁ ጋር ሆም አሳይመንት ወይም ለእረፍት መታችሁ እዚህ አገር ቤት እንዳላችሁ ይታወቃልና መቼ ነው የምትመለሱት? ጌታ ፈቅዶ ነገሮች ስሙዝሊ ቢሄዱላችሁ መቼ እንመለሳለን ብላችሁ ታስባላችሁ?
በዚህ ቆይታስ በዋናነት የምታደርጓቸው ነገሮች ምንድናቸው? ጌታ በፈቅድ እና በነኖር እኛ ከዚህ ከሆም አሳይመንት ወደኋላ የምንመለሰው በነሐሴ ወር ውስጥ ወደኋላ እንደምንመለስ ዳስባለን ጌታ በፈቅድ። ይሄ ነው ደጋናም በቆይታችን ደግሞ ለማድረግ እንዳስባው እስካሁን እኔ አልባት በእግሬ ሁኔታ ውስጥ መኝታ ላይ ነበርኩኝ በጣም ታምሜ ማለት ነው። ዛሬ በዚህ ሳምንት ውስጥ ጌታ ረቶኝ ትንሽ መንቀሳቀስ ጀምሬያለሁ። አሁን ከዚህ በኋላ ከቤተ ክርስቲያናት ጋር እገናኛለሁ። እንግዲህ ከነሱ ጋር በመመካከር እነሱ በወኪሉኝ በየትኛውም አገልግሎት ጎን ቆሜ ከነሱ ጋር አብሬ አገልግላለሁ። ለማስተማር፣ ለመምከር፣ ወጥቶ መመስከር፣ አብሮ መጸለይ፣ ማስተማር በሚፈልጉት በአገልግሎት ዘርፍ በጎናቸው ቆሜ ለማገልገል ፈቃደኛ መሆነን ልገልጽላችሁ ወዳለሁ። ተባረኩ። ሚስዮናዊት መሰለች አንቺ ስምትው በዚህ በእረፍት ቆይታችሁ ጌታ ፈቅድ ሚስዮናዊ አማኑኤል እንዳለው በነሐሴ ወር ወደኋላ ትመለሳላችሁ ወደ ናይጄሪያ ማለት ነው። እና አሁን በእረፍት ሰዓታችሁ ምን እንደምታደርጉት? እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ እረፍት ሰዓት ያው ቤተክርስቲያናችን ወደ አሰማራች አገልግሎት ገብተን ለማገልገል ጌታ ብረዳን ምኞታችን ጸሎታችን ነው። ቤተክርስቲያናችን ቀጠናው ከሁሉ ጋር እየተመካከረን ዝቅ ባለ መንፈስ ለነሱም እየታዘዘን ለማገልገል ፍቃደኞች ነን። በየትኛው ማቅጣጫ ቤተክርስቲያን ባሳየችው መንገድ ለመሄድ በጣም ፍቃደኞች ነን። እግዚአብሔር ይርዳን። ሲዮና ያሰፋ አመሰግናለሁ። ብዙን ሰዓት እኛ የምንቆየው ከዚህ በኋላ ወደ ሁለት ወር እንቆያለን። እግዚአብሔር ፈቃዱ ብል ወደ ናሴ መግቢያ ላይ ከዚህ ተመልሰን እንሄዳለን እና ከመጣንበትም ጊዜ ጀምሮ ወደ አራት ወር ይዘናል። እያገለገል ነው ያለ ነው። ስናገለግል እየመሰከርን ጌታን እያመኑ ያሉ ሰዎች አሉ። ሌላ ደግሞ በጣም ያው ቤት መጥቶ ንሳ እየገቡ ያሉ ሰዎችም አሉ። እነሱን ፎሎ አፕ እያደረግን ያለ ነው። እያመኑ ነው ያለ። ሌላ ደግሞ ስለ ወንጌል ስርጭት ያው የተለያዩ ቦታ ሄጄም እያስተማርኩ ነው እና ስለ ወንጌል አገልግሎት ሰዎች መዳን እንዳለባቸውም እያገለገልኩ ነው ያለው። እንደገናም የተለያዩ ቸርቾችን ይህንን የነበረውን ሁኔታ እየገለጽኩ ነው ያለው። አገልግሎታችን ሪፖርትም እያቀረብን ያለ ነው። በየቦታ እየዳኑ ያሉ ነፍሳት አሉ። አሁንም ቀጠሮም ይዤ ያለው የተለያዩ የወንጌል ስርጭት ዙሪያ ላይ ስልጠና ልሰጥ ፕሮግራም ይዤ ያለው የተለያዩ ቸርቾችንም ይዤ ያገለግላለሁ፣ እስከሚሄድ ድረስ አገለግላለሁ። ሌላ ደግሞ እዛ ጀምረን ቦታ ጎልማሶችን የጎልማሳ ትምህርት ቤት ለማስጀመር ያልተማሩ ሰዎች ያሉበት ምድር ለማስጀመር ቦታም ተረክበናል። ቦታ ይዘን ባለንበት ሰዓት ነው በድንገት በዚህ በእረፍት ወደዚህ ልንመጣ የቻል ነው። ያም ህዝብ እየጠበቀን ስላለን እንደ እግዚአብሔር ፍቃድ ተመልሰን ሄደን ያን ህዝብ አጠናክረን እናገለግላለን። አንድ ነፍስ ውድ ነው እና እነዛን ሰዎችን በጣም ተግባብተናል። ከዛ ሁሉ ከሁሉ የሚቀድመው ሪሌሽን ወይም ህብረት መፍጠር ነው። ሄዶ ወንጌል መናገር ሳይሆን ከብዙ ህብረት ከፈጠርም በኋላ ነው ወንጌል የምንመሰክረው። አንድ የአንድ ቦታ ለመድረስ ሰባት ጊዜ እጅ ያለው ግንኙነት ለመፍጠር ከህዝቡ ጋር። ስለዚህ ያ ህዝብም እየጠበቀ ስለሆነ የጀመርነውን ሰላም ለማገልገል እንሄዳለን። እናንተም በጸሎት ከጎናችሁ የምትሰሙላችሁም ከጎናችሁ አትለዩን፣ ጸልዩልን እና ታላቅ ስራ ነው ያለን። ወደ ዓለም ሁሉ ሂዱ ለፍጥረት ወንጌል ስበኩ የተባለው እኛ ስንቀመጥ ሳይሆን ስንሄድ ነው ስራ የሚሰራ። ሚስዮናዊት ተፈወርቅ፣ እሺ፣ አሁን እንግዲህ እዚህ እስካለን ድረስ እያገለገልን ነው ያለ ነው። ያው ሰዎችን እያሳመንም እያመኑልንም ነው ያሉት እዚህም እያለን ማለት ነው። እዛም ደግሞ ያው ቤተ ክርስቲያን በምትልከን ጊዜ ለመሄድ ዝግጁ ነን፣ እንሄዳለን። ሄደን ደግሞ መጀመር ነው። በጣም ደስ የሚል አገልግሎት ነው እዛ እያገለገልን የነበረው። ያው ወንዶቹ ያገለግላሉ፣ ሴቶችም ደግሞ እኛም እናገለግላለን። በዛ ተጨማሪ ሆኖ ነው የማገለግለው። ልጆቼ የተማሩ ልጆች አሉኝና ልጆቼን ይዤ ወደ ገባም ሄዳለሁ። ገባ ሄጄ ይመሰክራሉ። በጣም የሚገርመው ልጆቼም ይመሰክራሉ፣ እኔም ደግሞ ያው ሰዎችን በመግባባት ነው
እያደረኩ ያለሁት። አሁን ደግሞ በሚቀጥለው እግዚአብሔር ደግሞ በሚሰጠን ነገሮች ሁሉ እናገለግላለን በያስባለው ለመሄድ ያው ዝግጁ ነን እላለሁ። አመሰግናለሁ። ወደሚቀጥለው ጥያቄ ከመአለፈ በፊት በዋናነት ሚሽናውያን ለሆም አሳይመንት ወይም ለእረፍት ስትመጡ በሰው ሀገር በማታውቁት የአየር ጸባይ ከባህል ጋር ተያይዞ ከአመጋገብ ጋር ተያይዞ ብዙ ዋጋን በመክፈል የተወሰኑ ዓመታት እንደቆያችሁ ይታወቃልና እዚህ ስትቆዩ ግን በነፍስም በስጋም እንድታርፉ አንድ በዋናነት ሌላው እናንተን ሰፖርት ሲያደርጉ የቆዩ አጥቢያዎች አሉ፣ ሲጸልዩላችሁ የቆዩ አሉ። እነሱ ጋር ደርሳችሁ መመስከሩ እግዚአብሔር የሰራው ነገር ፊት ለፊት ከጉባኤው ከህዝቡ ጋር ከመሪዎች ጋር እየተያያችሁ እግዚአብሔር ይህን ሲያደርግ ቆይቷል ይህን እያደረገ ነው የሚለው ነገር መመስከር በጣም ልባቸውን ያነሳሳል። የበለጠ በጎናችሁ እንዲቆሙ እንዲጸልዩላችሁ ያደርጋችኋልና ሌሎች ለምሳሌ ሚሶናውያን ከአገር ውጭ ያላኩ አጥቢያዎች ቢኖሩ እነሱም ጋር ደርሳችሁ አንዳንድ ነገሮቻቸውን ብታካፍሉ ይነሳሳሉ፣ ይወስናሉ። እኛስ ለምን ከአገር ወጣ አንልም? ዓለም አቀፋዊ ሚሶናውያን አንልክም? የእናንተ ምስክርነት ብዙዎችን ያነሳሳልና እሱን አትርሱ። አንድ አደራ ማለት የሚፈልገው ነገር ቢኖር እዛም በአገልግሎት ላይ መታችሁ እዚህም እንደገና በብዙ ነገሮች ውስጥ እንዳትወጣጠሩ አርፋችሁ እንድትመለሱ ነው የምንፈልገው። አቅም ጨምራችሁ የምታውቋቸውን አብራችኋቸው ከእናንተ ጋር ያገለገሉ ወገኖችን በመጎብኘት ይሄ ቀላል ነገር አይደለምና ብዙ ብዙ ነገር አቅም ጨምራችሁ እንድትሄዱ እግረ መንገድን ማሳሰብ ፈልጋለሁ። የመጨረሻው ጥያቄ ጌታ ቢፈቅድ ብንኖር ከሐምሌ 1 እስከ ሐምሌ 7 የፊታችን ማለት ነውና ብሔራዊ የወንጌል ሳምንትና የወንጌል ቀን እንደሚሆን ደብዳቤ ተጽፎ በሕይወቴም መልእክት እየተላለፈ ነው። በእኛ ቤተ ክርስቲያን በተለያዩ ጉባኤዎች ላይ ማስታወቂያዎች በተከታታይ እየተነገሩ ይገኛሉና የዚህ ብሔራዊ የወንጌል ሳምንትና የወንጌል ቀን ዋና ዓላማ በ2011 ዓመተ ምሕረት ከዚህ ቀደም በተገኘው አጋጣሚ ሁሉ ደጋግሜ ያወሳው የቆየሁት ጉዳይ ነውና ከሀገር ውጭ ከተላካቸው ሚሶናውያን ጋር ተያይዞ በሀገር ውስጥ ከ1000 በላይ ብሔራዊ ወንጌላውያን አሉ። ከነሱ ጋር ተያይዞ አንዳንድ ጊዜ ክፍተቶች ይፈጠራሉ እና ለምሳሌ ሚሶናውያን በሰው ሀገር ስታገለግሉ የሕክምና ወጪ፣ የልጆቻችሁ ትምህርት ቤት፣ ሌሎች እዚህ የማንጠቅሳቸው ብዙ ገንዘብ የሚጠይቁ ጉዳዮች አሉና ሚሶናውያንና በሀገር ውስጥ የሚያገለግሉ ብሔራዊ ወንጌላውያን አንዳንድ ጊዜ ክፍተቶች ሲፈጠሩ በእነሱ ጎን ለመቆምና አገልግሎቱን ኮኦርዲኔት ለማድረግ በጀት ያስፈልጋልና ይሄን ጠቅላላ ጉባኤ አውቆ በ2011 ዓ ም ከ2012 እስከ 2015 ድረስ በየዓመቱ ብሔራዊ የወንጌል ሳምንትና ቀን እያከበርን ቆይተናል። ዘንድሮ ግን ጥር ውስጥ ለማካሄድ ታቅዶ ከጥር 13 ከ19 እና በኋላ ደግሞ ትንሽ ገፋ አድርገን ከየካቲት 11 እስከ 17ም እንደገና መልሰን አቅደን ለኩሩፍቱ ገቢ ከማሰባሰቡ ፕሮግራም ጋር ስለተጋጨ ስለተገናኘ የኩሩፍቱ አጣዳፊ አስቸኳይ ስለሆነ ቃለ ሕይወት ቤተ ክርስቲያን ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ መሃሉን ጨምሮ ያነቃነቀ አሁንም እያነቃነቀ ያለ እንድንጸልይ ያደረገ ብርቱ ጉዳይና አጀንዳ ነውና ከዚያ የተነሳ ነው ትንሽ ገፋ አድርገን ከሐምሌ 1 እስከ 7 ባለው ጌታ ፈቅድ እናከብራለን። በሳምንቱ ውስጥ ከሐምሌ 1 ሰኞ እስከ ሐምሌ 6 በሁሉም ቃለ ሕይወት አጥቢያዎች የቃለ ሕይወት አባላት በሙሉ በጾም የታገዘ ጸሎት ይጸልያሉ። እኔ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን አባል ነኝ የሚል በሙሉ ጌታን ለማያውቅ አንድ ሰው የቤተ ክርስቲያናችን አባል የሆነ ይመሰክራል። ኢየሱስ እሱ እንደሚያድን ከደመና ከፀሐይ በታች ከሴት ለተወለደ በእግዚአብሔር አምሳል ለተፈጠረ ሰው ለተባለ መዳኛው ኢየሱስ እንደሆነ ከዓመቱ ሙሉ ምን እየመሰከርን ብንቆይም ግን ከሐምሌ 1 እስከ ሐምሌ 6 ከሰኞ እስከ ቅዳሜ ለየት
ደስ ባለ ሁኔታ የቤተ ክርስቲያናችን አባላት ይመሰክሩበት ሳምንት ነው። ሐምሌ 7 ቀን ለጌታ ያለንን ፍቅር ለየት ባለ አይነት ሁኔታ ስጦታ ወደ እግዚአብሔር ቤት በማምጣት የሚሽን አገልግሎቱን ምን ደግፍበት ቀን ነውና በዚህ ዙሪያ ላይ ሚስዮናውያን ምንድን ነው የምትሉት? በዚሁ እናጠቃላለንና ከሚስዮናዊ አሰፋ እንጀምራለን። ጠቅለል ያለ ሐሳብ ከእናንተ ይፈልጋል። ምን ትላላችሁ? ይሄ ደስ የሚያሰኝ ታላቅ እንቅስቃሴ ነው። በጣም ደስ የሚያሰኝ እኛ ከዚህ ከአገር ውስጥ እንኳን ወደ አገር ውጭ ልንሄድ የቻልነው እነዚህን ነፍሳት ያልዳኑትን ለማግኘት ነው። ስለዚህ እግዚአብሔር እዚህ ብቻ ተወሰኑ ምዕራን ወደ ዓለም ሁሉ ሂዱ አለ። እኛ ወደ ዓለም ሄድ ነው በቃ እንኳን አደጋ ቢደርስም ሞት ቢደርስም እንኳን ያው ነው። እስከዚህ ዋጋ ከፍለን ልንሞትም ጭምር ነው የሄድነው። እግዚአብሔር ግን ረድቶን ብዙ ጊዜ ሞት አደጋ ገጥሞናል እና እግዚአብሔር ግን አስመልጦን ነው የመጣ ነው። ስለዚህ ለእናንተም ለቃሎት ቤተክርስቲያን ስለ ወንጌል ነገር የምንነገር ነገር የለም። ሁሉም መስካሪ ነው። ሁሉን ሊመስክር የሚል ነው። ሁሉም ሊወጣ የሚፈልግ ነው። ስለዚህ አንድ ነፍስ መዳን ማለት ቀላል አይደለም እና የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ያለው የጠፋውን ሊፈልግ የመጣው ጌታ ኢየሱስ ነው። ያን ኃላፊነት ያን አደራ ለቤተክርስቲያን እግዚአብሔር ሰጥቷል እና ያመናችሁ ሁላችሁም በዚህ ተሳትፎ በዚህ በታላቅ እንቅስቃሴ ሁላችሁም የቃሎት ቤተክርስቲያን ምእመናን አማኞች ተሳትፎ አድርጉ እናድርግ። ያላመኑትን ለማሳመን እንደገና ከገና ከገንዘብም ቢሆን ያላችሁን ለእግዚአብሔር ስጡ። ለሰው አይደለም ስጡት፣ ከእግዚአብሔር ደግሞ ዋጋ ታገኛላችሁ። እግዚአብሔር ያገለግሉትን የሚያገለግል አምላክ ነው። አገልግሉ። ለእናንተ ያው ለቤተክርስቲያናችን የምንነገር ነገር የለም። ስለ ወንጌል ነገር ገብቷቸዋል። አገልግሉ እና በዚህ በምንወጣበት ብዙ ነፍሳት ሊድኑ ይችላሉ። ሌላ ለዚህ ለብሔራዊ ወንጌላዊ በአገር ውስጥም ብዙ ወንጌላውያን ወደ የአቅጣጫ ሄደዋል። እንግዲህ ሌላ ወደ ውጭ ሀገርም የኢትዮጵያ ቃለ ሕይወት ቤተክርስቲያን ፈርቀዳጅ ሆና ለመጀመሪያ ጊዜ ብዙ ወንጌላውያን ልካለች እና ምስዮናውያን ልካለች። እነዚህ ሁሉ በገንዘብ ነው የሚንቀሳቀሰው። እናንተም ሂዱ፣ በገንዘባችሁ ባላችሁ ሂዱ። የእናንተ ገንዘብ ሄደ ማለት አገለገላችሁ ማለት ነው። እዚህም ስሩ፣ እዛም ስሩ። እኛ እዚህ ምድር ሺህ ዓመት አንቆይም። ጌታ በየትኛ ሰዓት እንደምጥራን አናቅምና እና እያገለገልን እንቆይ፣ ጌታን እንጠብቅ፣ እናገለግል። ጌታ ይባርካችሁ። ይህን እንደምታደርጉ አምናለሁ። እግዚአብሔር ከእናንተ ጋር ይሁን። ሚስዮናዊት እጥፍ ወርቅ፣ አንቺስ በአንቺ በኩል ከዚህ የወንጌል ሳምንትና የወንጌል ቀን በዓል ጋር ተያይዞ የምትይው ነገር ካለ? እሺ፣ እኔ የምለው ነገር በጣም ደስ ይላል። ይሄ ራእይ መምጣት ማለት በጣም የሚያስደስት ነው። እግዚአብሔርም የሚከብርበት እግዚአብሔርም የሚደሰትበት ነገር ነው። በጣም ደስ ይላል። አንድ ሰው ለአንድ ነፍስ መመስከር ማለት ቀላል አይደለም። ሁሉም ያመኑት ወጥተው ቢመሰክሩ በእውነት ብዙ ነፍሳት ይድናል ብዬ ይሄንን አስባለሁ። እንደገና ደግሞ የሚጸልዩ መጸለይ ራሱ እግዚአብሔር ሰዎችን ያመጣል። እኔ በትክክል አይቻለሁ። እግዚአብሔር ሆይ በዛች ምድር ላይ በሄድንባት ምድር ላይ በናይጄሪያ ምድር ላይ እግዚአብሔር ወይ መናገር አይቻልም ተብሏል፣ በጣም ከባድ ነው ተብሏል። ነገር ግን የሚያምኑትን ሰዎች ስጠን ብዬ ሁለት ቀን ጸልዬ ሁለት ክርስቲያኖች ቤት መጥተው አንዱ እነሱ ጋር ሊመሰክሩ በሄዱበት ቦታ ገብቶ አምናለሁ እናንተ የምታምኑትን ብሏል፣ አንዱ ደግሞ ቤት መጥቶ እንዲያምን አድርጓል። በመጸለይም በመመስከርም እንደገና ደግሞ ባለ ነገር ማለት እግዚአብሔር በሰጠ ነገር ጌታ ሲባርክ ነው ሰው ሀብታም የሚሆነው። ጌታ ሲረዳ ነው ገንዘብ የሚያገኘው። ሰው በገንዘቡም በጸሎትም በሁሉም ነገር ቢተጋ በጣም ወንጌል በቃ ይሰፋል ብዬ ነው የማስበው። እና ደግሞ ቃሉ ላይ አሁን ተረስተው ሐዋርያ ስራ ላይ ጳውሎስ ምንድን ነው የሚለው? ጳውሎስ እንትን ምንድን ነው እፉኝት ነደፈችው ይላል። እንጨት እያመጣ በደህና ከደረሱ በኋላ ይላል ሀያ 8 ላይ በደህና ከደረሱ በኋላ ብርድ ነበርና ጳውሎስ እንጨት እያመጣ ጭራሮችን እያመጣ እሳት ያነድ ነበር። ብርድ ነበርና ለመሞቅ ማለት ይጨምር ነበረ። ብዙ እንጨቶችን እያመጣ ይጨምራል፣ ጭራሮችን እያመጣ ይጨምራል ብለው ይናገራል ቃሉ። ከዛ እኔ አሁን እችን ቃል ብቻ ለመናገር ነው እዚህ ላይ የሄድኩት። ይጨምር ነበረ። ብዙ ጭራሮችን ሲጨምር እሳቱ ይነዳል። እሳቱን እንዳያነድ የሚያደርግ ነገር ምን አለ ብንል ቃሉን ስናነበው
ብታነቡት በጣም ደስ ይላል። ምንድነው የሚለው? ዝናብ አለ፣ ዝናብ ይያለ ሰዓት እንዴት ይነዳል? ብርድ አለ፣ በብርድ ላይ ሰዓት እንዴት ይነዳል? በዚህ ሁሉ üst ግን ሰዓቱ አልፎ የነደደ ይሞቁት የነበረው በመንድነው ብዙ ጭራሮች ሲጨመሩ ነው። ብዙ ህዝብ ሲነሳ ወንጌል ይሰፋል በያስባለው በወንጌልም በመስጠትም ቢነሱ ደስ ይላል። ወንጌል ተሰፋለች በያስባለው። ጌታ ይባረክ። አመሰግናለሁ ሚስዮናዊ አማኑኤልና ሚስዮናዊት እህታችን። ጠቅለል ያለ ሐሳብ እናንተ ታቀርቡና በዚህ ወደ ማጠቃለሉ እንሄዳለን። አመሰግናለን ዶክተር፣ በጣም ደስ ብሎናል። በቤተክርስቲያናችን በኩል ስለተዘጋጀው ፕሮግራሙ እጅግ በጣም ዛሬ ሰማ በጣም አርኮኛል፣ በእውነት ደስ ብሎኛል። ምክንያቱም የወንጌል ሳምንት ተብሎ ማለት በሄራዊ ያው በሄራዊ የወንጌል ሳምንት ተብሎ አሳይን ተደርጓል አምላክ አንድስ ከስድስት ሰባት ቀን ድረስ ማለት ነው። እና በጣም ለወንጌል የተሰጠው ስፍራ በጣም ትልቅ መሆኑ ተሰምቶኛል። በጣም እግዚአብሔር አምላክ ይባርካችሁ። ደግሞ ሰው ሁሉ አንድ ሰው አንድን ሰው መመስከር አለበት የሚል ፕሪንሲፕል ተይዞ የተነሳ ሐሳብ ነው። በጣም ደስ ብሎኛል። ይሄ ደግሞ በተግባር ላይ መዋል አለበት። እያንዳንዱ የቃለ ሕይወት አጥቢያና ከዛም በላይ ሌሎችም ይህንን መልእክት የሚሰሙም ካለ ተነሳስተው ተባብሮ በአካባቢያችን ባሉ ከተሞችና ገጠሮች ላይ ወጥተን የክርስቶስ ኢየሱስ ክርስቶስን ይህንን የምስራቹን ያ ብንሰብክ በጣም ብዙ ሰዎች ወደ እግዚአብሔር መንግስት ውስጥ ይጨመራሉ የሚል እምነት አለ። ለዚህ ደግሞ ሁላችንም ልንታዘዝ ይገባናል። የመጨረሻዋ ቀን ደግሞ ሰባተኛዋ ቀን አለች እና እሷ ደግሞ ሁላችንም ካለ ነገር ደግሞ ለእግዚአብሔር ቤት ስራ ደግሞ የሚንሰጥበት ነው ማለት ነው። የተሰጠ ማንነት ካለ ይሰጣል። ሰው ራሱን ለክርስቶስ ከሰጠ ገንዘቡ ምንም አይደለም። ሰው ህይወቱን አሳልፈን ሰጣራ እኛ ኮ ህይወታችን ሰጥተናል። በእውነቱ ነገር ህይወታችን ሰጥተናል። ሞትም ካለ መከራም ካለ ስደትም ካለ ምንም ካለ ቆራርጦ እንኳን ቢጥሉን ይሁን ብለን ተስማምተን ከጌታ ጋር ተፈራርመን ወጣነውና ገንዘባችን ከባድ እንዳይሆንብን እንደም ከተባለው በላይ በዛን ቀን ማለት እናሰባስብ እንደተባለው ከጽፈት ቤት በኩል ብዙ ወጪዎቻችን ሁሉ እንደምሽፈን ለወንጌል አገልግሎት ልጆቻችን በጣም በታላቅ መከራ በችግር ውስጥ እኛ ደግሞ እንደም ምላክልን ለሁሉም ነገር ማይሆን ወጪ ነው አንዳንድ እና ስለዚህ ያንን ሁሉ መሸፈን እንደሚችል ታሳቢ ተደርጎ ይህንን የከበረውን የእግዚአብሔርን ስራም በብዙ መልክ እንዲደግፍ ተብሎ እንግዲህ የተደረገ ፕሮግራም ስለሆነ ሁላችሁም ወጣችሁ በጌታ ፊት ይህንን አገልግሎት እንድታገለግሉ ነው። በጣም ደስ የሚለን ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። በጣም ደስ ብሎናል። ተባረኩ። እሺ፣ በጣም ደስ የሚል ዜና ነው የሰማሁት። የወንጌል ቀን በጣም የሚገርም ደስታ ነው እና የወንጌል ነገር ነው እኛም ማያሳርፈን ውጪ ደን ውስጥ ወጥተንም የወንጌል ነገር አያሳርፈን። ስለዚህ በጣም ደስ የሚል ጊዜ ነው። በዚህ ጊዜ ወንጌል በማን ይሮጥ? ወንጌል በማንም አይሮጥ። ወንጌል በኔ ይሮጣል፣ ወንጌል በወንድሜ ይሮጣል፣ በሁላችን ይሮጣል። ስለዚህ ቤተክርስቲያናችን ለወንጌል በኔ ይሮጥ በማለት በጣም መነሳሳት አለበት። ይሄ እንዳይቀር እነዚህ ሁለቱም በረከቶች ናቸው። ወንጌል መመስከርም በረከት ነው። ለወንጌል ለሚሽን ፊልድም ያለውን መስጠትም ወንጌል ነው። ስለዚህ ይሄ በረከት ከእናንተ እንዳይቀር አደራ በእውነት። እና እኛ ካለው ነገር እኛ አሁን እናንተ ቤተክርስቲያን ሰፖርት ከሚታደርጋው ብዙ ነገር ነው እዛ የምናደርገው። ግን በቃ አንድ ችግር ሲደርስ ከዚህ እናደርጋለን ብሎ መሪዎቻችን ባመጡት ራይ መሰረት ይሄ ትልቅ ራይ ነው። ስለዚህ ከራያቸው ጋር እንድትሄዱ በጌታ ስም እለምናለሁ። እግዚአብሔር ዘመናችሁን ይባርክ። እንደምትሮጡም እንተማመናለን። ተባረኩ። ውድ ሚስዮናውያን ጥሪያችን ምንም እንኳን ያጭር ጊዜ ቢሆንም አክብራችሁ ዋጋ ከፍላችሁ በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋናው ጽፈት ቤት በዚህ ጊዜ ተገኝታችሁ ለቀረቡ የቃለ ሕይወት ቃለ መጠይቅ ጥያቄዎች ምላሽ ለሰጣችሁ በራስና በኢትዮጵያ ቃለ ሕይወት ቤተክርስቲያን አሚመናን በዋናው ጽፈት ቤት አገልጋዮች
ከልቤ አመሰግናለሁ። እግዚአብሔር አብስቶ ይባርካችሁ። ውድ ተመልካቾቻችን ክፍል 2 በእንዲህ አይነት ሁኔታ ሲጠቃለል እንግዲህ በክፍል 1 ሆነ በክፍል 2 መልእክቶች ተላልፈዋልና ሚሶናውያን በቁጥር የላክናቸው በርግጥ ጥቂት ናቸውና ነገር ግን በሄዱባቸው ስፍራዎች ሁሉ በተሰማሩባቸው አገሮች ሁሉ በጣም ፍሬያማ ሆነው ትርጉም ያለውን ሥራ እየሰሩ ነፍሳትን ለጌታ እየማረኩ ትልቅ ሥራ እየሰሩ ናቸውና እግዚአብሔር በረዳን መጠን በጸሎት ማድረግ የሚገባንን በማድረግ በጎናቸው እንድንቆም በጌታ አደራ ይያልኩ። ከሐምሌ 1 ጀምሮ እስከ ሐምሌ 7 ከፊታችን ሊከበር ባለው የወንጌል ሳምንትም ሆነ በራው የወንጌል ቀን የተቻላችሁን ያክል ሁሉ እንድታደርጉ በጌታ አደራ ማለት ወዳለው። ስላዳመጣችሁ ማመሰግናለሁ። እግዚአብሔር አብስቶ ይባርካችሁ።